بسم الله الصلاة والسلام على رسول الله صلى الله عليه وسلم يا تكبراتشو ود يا تي في أفريكا يا ماد بروغرام تكتاتا يوشاتشن انقدين ده كزي بقدمو بتالي اي مقب زغجت نانتن لماس دست موكرانال نانتم استيتو تشاتشون سلسطة تشون الجيك بطام النامسة قنالن انقدي لزاري دقمو بتالي اي مقب زغجت تمسا ساي ماد بيت تغنى انتنال انقدي قوي تاتشو يا مارا قوي تاتشون كنياغا እንድታደርጉ እየጋበዝን ለቆይታችሁም በቅድሚያ ያመሰገንን ወደ ወንድም ሼፍ አብዱ እናመራለን ማለት ነው። ወንድም ሼፍ አብዱ ዛሬ ቴብሉ ትንሽ በአትክልት አሚን በፍሩት አሸብርቋልና እዚህ ጋር ደግሞ ይታየኛል የሆነ ዱቄት ነው እዛ ጋር ካሮት ይታየኛል እስቲ ቢስሚላህ ራህማን ራሂም ውድ አፍሪካ ማድ ፕሮግራም ተከታታዮች እንደምን ሰነበታችሁ እንግዲህ በተለመደው ሰዓት በተለመደው ቦታ ብቅ ብለናል እንግዲህ ባለፈው ያዘጋጀነው ያዘጋጀንላችሁ አይታችሁ ሞክራችሁ ቤታችሁ ላይ በጣም ጥሩ ጣዕምና ቀለል ያለ ነገር እንደምትሰሩ እኛም እንገምታለን ዛሬ ደግሞ ቀለል ያለ ጁስ ነው ጁስ እናረጋለን ግን በጁሱ ተረፈ ምርት የሆነ ቂጣ እናሳያለን ብለን ነበር ዛሬ በዚህና እሷንም እናሳያለን ኢንሻአላህ ዛሬ ምን ሰራው ካሮት አንድ ሶስት ካሮቶች አሉ ሶስት ብርቱካን አለ ዝንጅብል አዘጋጅቻለሁ እነዚህን ወደ ጭማቂ ከቀየርን በኋላ ተረፈንቱን ይሄ ተረፈውን ወደ ቂጣ ደግሞ እንቀይረዋለን እና አብራችሁ ተከታተሉን ማሻአላህ እንግዲህ ወደ ስራችን ልንገባ ነው ካሮታችን ተዘጋጅቷል ለማሳየት ነው ለጊዜ ቁጠባ አዎ ለዚህ ማሽናችሁ ትንሽ ደቀንት ያለ ስለሆነ ደቀቅ አርጋችሁ አዎ ትንሽ ለማሽኑ እንዲቀለው አዎ ለማሽኑ እንዲቀለው አዎ በዚህ መልኩ እናረጋለን አዎ ማሻአላ ውድ አፍሪካ የማድ ፕሮግራም የአፍሪካ ቲቪ የማድ ፕሮግራም ተከታታዮቻችን እንግዲህ ቆይታችሁን ከኛ ጋር ያደረጋችሁ ስለሆነ እጅግ በጣም ያመሰገንን ለዛሬ የካሮት ካሮት በብርቱካን በዝንጅብል አዎ የተዋዛ የጁስ ወይንም የጭማቂ አይነት ለማሳየት እንሞክራለን እንግዲህ ሳትርቁ እዚሁ ማድ ላይ እንድትቆዩን አዎ እንጋብዛለን ከዛ ከዚህ በኋላ ያው እንደምትከታተሉት እንደምታዩት በካሮት ሼፍ ወንድም አብዱ በካሮት ጀምሯል ካሮቱን አዘጋጅተናል ቆራርጠናል ከዛ በኋላ ወደ መፍጫው ነው ምንልከው ማለት ነው ከዛ በፊት ግን ያው እንደምታዩት ብርቱካኑንም እየከታተፈልን ነው ማሻአላ አዎ ልጠናዋል ያው ልጫውንም አዘጋጅተን ነው ያው ጊዜ ለመቆጠብ አዎ በዚህ መልኩ ማሻአላ ማሻአላ አዘጋጅተናል ማሻአላ ከዚህ በኋላ እንግዲህ ያው ከዚህ በፊት አብዱ እንደው ተመልካቾቻችንም ያስታውሳሉ በየገምታለው አንድ የጭማቂ አይነት ሰርተናል ሁለት አይነት ካሮትም እንደው ከዚህ በፊት ሰርተናል ካሮትኩ ምንድነው አዎ በኩኩምበር አዎ በኪያር በኪያር ልክ ነው በኩኩምበር በኪያር ሰርተናል እንደዚሁ በዝንጅብል በሎሚ አዎ አርገን የሚገር በማር አርገን ሰርተናል ዝንጅብላችን ማሻአላ ከስር እናረጋለን ዝንጅብላችን ከስር እናረጋለን ማሻአላ እዚህ መልኩ እናረጋለን ማሻአላ ማሻአላ ካሮታችንን እንጨምራለን ያው ጊዜ ለመቆጠብ አዘጋጅተን በተወሰነ መልኩ እንተላላል እናንተ ካሮታችንን እንጨምራለን ማሻአላ ማሻአላ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬው የጭማቂ ማሻአላ ዋው ማለት ያስቀናል እኮ አብዱ ፍሬሽ የሆነ ነገር ነው ማለት ምንም የተቀላቀለ ይሄ ምንድነው ወጣ ያለ የተቀላቀለ ነገር የለውም ይኸው በእጃችን ነው አዎ ማሻአላ እናረጋለን ያየን እዚህ እናረጋለን አሁን እኛ የጭማቂው በጣም ቀላል ነው በዚህ ግን ምን ሰራው ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ ያው ድምጸቱ በተወሰነ መልኩ እንትን ያረጋናል ያው ቀስ ይያልን ውሃ እየጨመርን ማሽኑ እንትን እንዳይል ነው እንዳይከብደው አዎ ማሻአላ ዋው ማሻአላ ማሻአላ እዚህ መልኩ እንደምታዩት ነው ማሻአላ ማሻአላ
ما شاء الله. يا ونا تلو علن؟ آه. تماري. ما شاء الله. ما شاء الله. ود تي في أفريكا يماد برنامج تكتاتا يوتشاتشن انجدي بزي ملك. تماك ياتشنن. يزجاجن نجني علن انجدي ساتركو ويتاچون ما شاء الله تمام دسمين كونجو نو كلرو بتام يعني ما شاء الله ማቂያችን ይበቃዋል በዚህ መልኩ እዚ ላይ ከፈለጋችሁ ማር ካላችሁ ማር ተባርጋችሁ እኛ ዛሬ ማሩን ተወት አርገናል ማሩን ተወት አርገናል በዚህ ከዚህ በኋላ እናጠለዋለን ማለት ነው አዎ ከዚህ በኋላ እናጠለዋለን ማሻአላ እናጠለዋለን ማሻአላ ውድ የቲቪ አፍሪካ የማር ፕሮግራም ተከታታዮቻችን እንግዲህ የዛሬው ምግብ ዝግጅት ጭማቂ ይሆናል ጭማቂውን ያዘጋጀን በተነሳሳይ የሚጣል ነገር የለም ከላይ የሚቀራውን ተረፈ የጭማቂውን እንትን ደግሞ ወደ ቂጣነት ማለት ነው ቀይረን በቂጣ መልክ እናዘጋጃለን ማለት ነው ስለዚህ ቆይታችሁን ከኛ ጋር ያደረጋችሁ ስለሆነ ያመሰገነን እጅግ በጣም ያው ሼፍ አብዱንም በዚሁ እናመሰግናለን አብዱዬ በጣም እንግዲህ ያለህን ጊዜ ሰውተ እነዚህን አይነት የምግብ አይነቶች ሪሊ በተወሰኑ ደቂቃዎች አዎ እንዲሁ ቤታችን ላይ አዎ ቀለል ያሉ በየማድ ቤቶቻችን ብንሰራቸው ጊዜያችንን ብንጠቀም ከቤተሰብ ጋርም ፍቅር ይጨምራል በነገራችን ላይ እነሱ ነው እና ሌላው እኛ እንደው በዋነኛነት አብዱን ያው ወጣስን ሊያየ ነው ትንሽ የኛ ማህበረሰብ በተለይ ወንዱ አሁን እንኳን እየመጣ ነው ይመስለኛል ወጣቱ አዎ ይሄንን ያረገን በዚች እንወስድና እንትናችን ከዚች እንዲው ጊዜ ለማቆጠብ ያረገን በዚህ እናረግና ግር መንገዳችንን ቂጣውን ለመስራት ማለት ነው አዎ ቂጣውን ለመስራት በጣም አሪፍ አሁን ከዚህ በጣም አሪፍ አዎ ዱቄት እናረጋለን በጣም አሪፍ ዱቄት እናረጋለን በጣም በጣም አሪፍ ያጠለልን ማሻአላ ሁለት ሶስት እንመቷለን ማለት ነው አዎ እንደዚህ እናረጋለን በራሱ የሚገርም ነው በራሱ እንደዚህ እናዋህደዋለን የሚገርም ነው አዎ ስለዚህ እንግዲህ ወጣቶቻችንን ልጆቻችንን ምግብ ማብሰል ማለት ነው ደወላጅ ምንድነው ሴት ወጣ ወንድነው ወንድ ምናምን ሳንል ያው ሁላችንም ምክንያቱም ወጣ ብለን سنመለከት በተለይ የኛ ማህበረሰብ ወጣቶቻችን ሲቸገሩ እናያለን ራሳችንም ላይ የሆነውን ነውና ስለዚህ ትልቁ ትምህርት አዎ ይሄንን እዚህ ጋር እናጠላለን ማሻአላ ማሻአላ ወራን ሰራለን ዋው እኔ ያጠላለን ማሻአላ ወደ ቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬው የማድ ቤት ቆይታችን እጅግ በጣም ያማረ በጣም የተዋበ የምግብ አይነት ወይንም ጭማቂ ነው ያዘጋጀን ያለነው እንግዲህ የጭማቂውን ተረፈ ምርት ደግሞ ሳንጥል በዚህ መልኩ ወደ ቂጣነት ማለት ነው አዎ ወደ ቂጣነት ለማዘጋጀት እንሞክራለን ማለት ነው በጃችን በጣም አሪፍ በጃችን እናረጋለን እንዲሁ ለማሳየት ነው በጣም እዚህ ውስጥ ብርቱካን አለ ካሮት አለ ዝንጅብል አለ ስለዚህ ይሄ በጣም ጤና አኳያ እጅግ በጣም ስለዚህ ተመልካቾቻችን እንግዲህ እንደምታዩት ለቂጣ ለማዘጋጀት ያው ሼፍ አብዱ ያሸገኛል እንግዲህ የሚታሸው ምክንያቱም ቂጣ ስናበስል ወይንም ስንሰራ በዚህ መልኩ ዱቄቱን እንትን ማድረግ ያስፈልጋል እንዲልም አዎ ከዛ ባሻገር ያው እንደምታዩት የካሮቱ የዝንጅብሉ እንደገና ደግሞ ሌላ የተጠቀምነው ምንድነው በጣም ቆንጆ ወጣ ከለሩ ራሱ በጣም ያምራል ወላሂ በጣም ያምራል በጣም የሚገርም በጣም ያምራል በዚህ መልክ የሚገርም በዚህ መልክ እናረጋለን የሚገርም መጥበሻችን እናመጣለን የሚገርም መጥበሻችን የተዘጋጀ ነው
ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ እናንተን ያዋዛን በዚህ መልኩ ያው የዛሬ የምግብ ዝግጅታችንን ያከናወነን እንገኛለን። እንዳንተም እየተደሰታችሁ እንደሆነ ምንም ጥርጥር የለንም። አስተያየቶቻችሁን ከመስጠት ወደኋላ እንዳትሉ። ይሄ የምግብ አይነት ብታዘጋጁ ለኛ ይጠቅመናል የምትሉትን የምግብ ዝጋና አረጋለን። ትንሽ ትንሽ ዱቄት እዚህ ጋር እናረጋለን። በተን እናረጋለን እዚህ ጋር እንትን እንዳይል ነው እንዳይዝ። ኦኬ ኦኬ። ስለዚህ ያው የተነጋገረን በነበር ነው ሁኔታ እናንተ እናረጋለን። በዚህ መልኩ ይሄንን የምግብ አይነት ብታዘጋጁ አይነት ነገር ብላችሁ የምትሰጡን አስተያየት ካለም ተቀብለን የሚከተለው የማዕድ አንተናችንን ለማዘጋጀት ዝግጁ እንሆናለን። ስለዚህ አሁን በዚህ መልኩ ማሻአላችን አብዱ አው በደም በጣም ከለሩ ያምራል በደም በያምራል በጣም እና ደግሞ እንትኑ ምንድነው ይዘቱ ራሱ ማለት ነው እጅግ በጣም በደም እንትን ይላል ይጥማል ዱቄት ብቻ አይደለም እንደምታዩ ቴስት አለው ማሻአላ ማሻአላ ትንሽ ካላችሁ መዳመጫ ምናምንም ከተጠቀሙ ዘይቱን ትንሽ እንትን እናረጋዋለን እንዳይዝ ነው ቁም ነገሩ ይዝብን አዎ እንደዚህ ነው እንደዚህ ቻርገን ትንሹ አዎ ዘይት እጅ ላይ ኦኬ ወይም ጓንት ላይ ያው የራሳችሁ ሲሆን በእጃችሁም ብታረጉ ችግር የለውም አሁን መጥበሻዬን በትንሹ ያረጋለሁ በሰዓት አግላለሁኝ ኦኬ ያጋልኩ በዚህ መልኩ እንታውትና ለማሳየት ነው እንጂ እነሱ አብዱዬ እንደው ኖርማል እንትን ላይ ማድ አቸው ላይ በመዳመጫ በመናምን አድርገው በደንብ ሊያዘጋጁት ይችላሉ በደንብ እኛ እዚህ ጋር በእጃችን ማለት መሰራት ይችላል ነው ቁም ነገሩ ይቻላል ፕሮቶኮል አይጣልም እንደማይጣል እጅግ በጣም ጠቃሚ የሆነ ይዘት ነው ያለው እንደምታዩት በጣም ኒትሪሺየስ የሆነ ጣም ቆንጆ ነው ኮንቴንቱ እጅግ በጣም ብዙ ነገራቶችን ያዘ ከጤና አኳያ እጅግ በጣም ጠቃሚ የሆነ የምግብ አይነት ነው እዚህ ጋር ያዘጋጀን ያለነው። እንግዲህ የምግብ ኤክስፐርቶች ደግሞ ኒትሪሽኒስቶች አስተያየቶቻቸውን ዘይት መጥበሻችን ላይ እናረጋለን። በጣም አሪፍ እንሽ እናረጋለን። ማሻአላ ይዋዝ እንዳያረግብን ማሻአላ እናረግም ማሻአላ እናረጋለን ማሻአላ እዚህ መልክ እናረጋለን ማሻአላ ታችን ማሻአላ። ውድ የተከበራችሁ የቲቪ አፍሪካ የምግብ የማድቤት ተከታታዮቻችን እንግዲህ የዛሬው ምግብ ዝግጅት በዚህ መልኩ እየተከናወነ ይገኛል። እንደምታዩት እጅግ በጣም ከለርፉል የሆነ ደስ የሚል ጁስ ነው ጭማቂ ነው ያዘጋጀን ያለነው። እንደምታዩት ከጭማቂው በተጓዳኝ ደግሞ ቂጣ እንትን ለማውጣት ነው ቅርጽ ምናምን የሚገርም የራሳቸው ሆነ። በነገራችን ላይ አሁን ቀደም እንደነገርኩ አብዱ ይሄንን ነገር ሲሰሩ ማድ ቤቶቻቸው ላይ በመዳመጫ ተጠበው እንትን አድርገው እንደገና ደግሞ ቅርጽ ማውጫም የተለያየ ቅርጽ እንትኖች አሉ። እነዛን አው እኛ እንደነገርናችሁ ተመልካቾቻችን እዚህ ጋር ምን ሰራቸው የምግብ አይነቶች የምግብ ቤት ይሄ ምንድነው በጣም ለፕሮቶኮል ምናምን ተጨንቀን አይደለም እቤት ምን እናዘጋጀው እቤት ልክ ሁላችንም እንደምናዘጋጀው እዚ ቤት የምናዘጋጀው ነው የምግብ አይነት አምጥተን ነው ያሳየናችሁ የምንገኘው። ስለዚህ እንዲህ ብታረጉት ከፕሮቶኮል አቋያ እንግዲህ መምህር ሰይድ ጣችን በዚህ መልክ ደርሷል የሚገርም ነው የሚገርም ማሻአላህ ከለሩ እንዴት ያምራል በጣም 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 ያምራል በጣም ያምራል የሚገርም ነው والله የሚገርም ነው በጣም ያምራል የሚገርም ነው ሚገርም ነው። ስለዚህ ውድ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን በዚህ መልኩ የዛሬው የምግብ ዝግጅት ከጁስ ተረፈ ምርት ደግሞ እንዴት ቂጣ ማዘጋጀት እንደምንችል ያው እንግዲህ አይተናል። እናንተ አታቁም ይያልን አይደለም ታውቃላችሁ ሰርታችሁ ቀምሳችሁ ታውቃላችሁ ነገር ግን እንደው
إن بزي ملكم ما زجاجت إن دمي تشال لما سايت ياكلنا دم تينا أنا ولا اللي جوا ما شاء الله ما شاء الله برتقال الله أو والله كاروت الله وزنجبيل الله بتلاقي يجوس السرار باللفوم إنك أكتنا الأندبات الله يرحمه شو وده شاشة من يا كبابي ينبره والنجر كتاتشين ما شاء الله ما شاء الله نابس لالن ما شاء الله دام كنجو ملكنا زو كنجو ميجرم والله زيلاي كفلك تنش شوغر تدرغو من تدرغو كاميرا تدرغو كيك لي هون يتشلا كيك لي هون كيك لي هون يتشلا ميجرم مندنو قدم اكو تنش انتن بله نبر ايفن جوسو لاي جماقيو لاي انتن متتقم انشلالن مندنو مار مار متتقم انشلالن مكنياتوم يزاني يا جامايكاوي لنيا ابات مكر سيسات لجوچاچون انديت اندمي ياسادغو بقى ناتشورال بهونه بقى اورغانيك بهونه ملكو ككيميكال كمنامن يصدى لذا هوسبيتال بزو اندماي ملالسو لكنو مكرواچو نو انتني ادرغو ما شاء الله اندو اندمتايوت يا يا ودي تي في افريكا يا ماد بروجرام تكتاتايوچاچن بزي ملكو يا زاريو يا جماكي يا جماكي جماكياچን ይሄን ይመስላል ما شاء الله ما شاء الله ይሄን ይመስላል ما شاء الله جماكياچን ይሄን መስሎ ምገር ታችን ደሞ ይሄን ይመስላል ما شاء الله ما شاء الله ما شاء الله ما شاء الله واو ታችን ይሄ እዚህ ተረፈ ምስት جماكياچን እዚህ ጋለ ታችን ይሄ አለ እንግዲህ ውድ አፍሪካ ማድ ፕሮግራም ተከታታዮቻችን የዛሬው ቆይታችን ያማረ ቆንጆ በጣም ቀላልና ቤት ላይ መስራት እንደምቻል የጭማቂውን ተረፈ ምርት ወደ ቂጣነት ወደ ኬክ ወደ ምን መቀየር ይቻላል እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስል ነበር በተመሳሳይ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ وعليكم السلام ورحمة الله وبركاته ودي تكبراتو تي في افريكا يا ماد بروجرام تكتاتايوچاچن انغدي يا زاريو يا مغب زگجت بزي ملكو انانتن يازنانان اقربنال انانتم يتدستاتچو كبيت سبوچاچو غار كبيت زمزچاچو غار يهنن يمغب اينت ازگايتاچو اندتقوادسو مكر يسطن انغدي يا زاريون بروجرام زي غان ناقومالن بميقتلو بتل بتليه يمغب اينت እዚሁ ማድ ቤት ላይ እንጠብቃችኋለን ቆይታችሁን ከኛ ጋር ስላደረጋችሁና መሰግናለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ